እኔ ነቢ ደምሳሽ ነኝ። ያው ነቢ ደምሳሽ የተባልኩበት ምክንያት ያው ከፈጣሪ የተሰጠኝ ስም ነው። አላህና እግዚአብሔር አንድ ሆኖ መመምጣት ነቢ እንደሆንኩ ነገሩኝ። ፈጣሪ ነው ሁሉ ነገር የነገረኝ። እኔ በራሴ ያመጣሁት ነገር አንዳችም ነገር የለም። ይህ ሃይማኖት ከላይ ነው የመጣው። ፍቅር ሲዝም ማንም አይገድቦ አያስቆሞ። ፍቅር ሲዝም በጣም የተስተካከለ የዓለም ማንነትን ይፈጥራል በአጭር ጊዜ ውስጥ። የመጀመሪያው ጥቁር ነቢይ እኔ ነኝ። ይህ ያደረገው አምላክ ነው። እንግዲህ ይህ አፍሪካውያን ለማንሳት ፈልጎ ነው። ነቢዩ መሐመድ ሰፊ የሆነ ትምህርት ሶስት ጊዜ እኔ ጋር በመጣት ትምህርት ሰጥቶኛል። እኔ እኮ ኢየሱስንም አይቼዋለሁ በህልሚ። ነቢዩ መሐመድ ብቻ አይደለም፣ ቡድሃንም አይቼዋለሁ። መላእክቶችም ወደ እኔ በመምጣት እያሳመኑ፣ መንፈስ ቅዱስም ነቢዩ መሐመድን ኢየሱስን በነገረኝ እስካሁን በአይን ያላየኋቸው አላህ እግዚአብሔር የሚባሉት የፍቅር አምላክ የሚባሉት ድምፁም ብቻ ነው የምትሰሚው። ከዛ ውጭ ነቢያቶችን በቀጥታ አይቻቸዋለሁ፣ አናግረውኛል ሁሉ የዓለምን ሚስጥር እሱ ነው የነገረኝ። ብዙ ጽሁፎች በተለያየ መልኩ ይቀየጣሉ። ሃይማኖቶችን በተለያየ መልኩ ከሂንዱዝም ቡዱዝም ሲኪዝም ጀምሮ ተቀይጠው ሌላ መስመር ይዘዋል። መጀመሪያ ያ ነቢይ ሲመጣ የጻፈው እና አሁን ያለበት ሁኔታ አንድ አይደለም። ስለ ሁሉም በአሁን ሰዓት ስላለው ዓለም ላይ ባለው ሃይማኖት በአጠቃላይ ያመልኩታል፣ ምን ይሉታል፣ ግን ጸሎቱ እየሰራ አይደለም። ጸሎቱ እዚህ ጋር ነው የሚሰራው። ተባርኮ ወርዷል፣ ፈቅዷል እሱ በቃ። ስለዚህ በብዙ መልኩ ሲቀያየጥ የነበረ ስለነበረ አሁን ፍቅር ሲዝምን አምላክ ራሱ በሚፈልገው ቃልና ሀሳብ እንዲሰፍር አደረገ። የነገረኝን ሁሉ ስጽፍ የእኛ መጽሐፍ ላይም የሚጨምር የሚቀንስ ማንም መጨመር መቀነስ፣ እኔ ግን ስልጣንና መብቱ ተሰጥቶኛል ከላይ። ልክ እኔ የመጨረሻ ደረጃ ሲሆን የመጨረሻ ይዘጋል መጽሐፉ።